በዚሁ የምናልፈው ለዜና መጽሔታችን ወደ ተዘጋጁ የስፖርት መረጃዎች ይሆናል። መረጃዎቹ ሊያደርሰን ደግሞ አማኑኤል ጸጋይ እዚህ ስቱዲዮ እየተበቀን ይገኛል። አማኑኤል መልካም ቆይታ ይሁንልህ። አመሰግናለሁ ተሾም። ተመልካቾች እንደምን ዋላችሁ? የቅዳሜ ቀን ስፖርታዊ ዜናዎችን እንደሚከተለው ወደ እናንተ እናደርሳለን። በኢትዮጵያ የተጫዋቾች ዝውውር እየተከናወነ ሲሆን ንግድ ባንክ ራሱን እያጠናከረ ይገኛል። በአፍሪካ ሻምፒየንስ ሊግ በምስራቅ አፍሪካ ዞን ማጣሪያ የሚሳተፉት የኢትዮጵያ ንግድ ባንክ የሴቶች ቡድን በዝውውሩ በንቃት እየተሳተፈ ነው። ከትላንት በስቲያ 5 ተጫዋቾችን ማስፈረማቸው የተረጋገጠ ሲሆን ትላንት ደግሞ 2 ተጫዋቾችን ወደ ቡድኑ ቀላቅሏል። በዚህ መሰረት ከኢትዮ ኤሌክትሪክ ጋር እጅግ ድንቅ ጊዜን ማሳለፍ የቻለችውን የማል ስፍራ ተጫዋቿን ሲሳይ ገብረዋድን በሁለት ዓመቱ ላስፈርሟል። አማካኟ ያልተጣራ 200 ሺህ ብር ወራዊ ደሞዝ እንደምታገኝ ፌዴሬሽኑ አሳውቋል። ተጫዋቿ ከዚህ ቀደም በኢትዮጵያ ስፖርት አካዳሚ መቻልና ሐዋሳ ከተማ ተጫውታ ማሳለፏ ይታወሳል። የአዲስ አበባ ከተማ ተጫዋች የነበረችው የሪዩት ተስፋዬም በሁለት ዓመት ኮንትራት ባንኮችን ተቀላቅላለች። የቀድሞዋ የጥሩነሽ አካዳሚና የቦሌ ክፍለ ከተማ አማካይ በባንክ ቆይቷ ያልተጣራ 140 ሺህ ብር ወራዊ ደሞዝ እንደሚከፈላት ታውቋል። በሌላ በኩል ክለቡን ስታገለግል የቆየችው ናርዶስ ጌትነት ውሏን አራዝማለች። እስከ 2018 የምትቆየው ተከላካዩዋ ያልተጣራ 190 ሺህ ብር ወራዊ ደሞዝ ሊከፈላት ፊርማዋን አስቀምጣለች። በወንዶች ዝውውር ኢትዮጵያ ቡና ዳዊት ሽፈራውን በሶስት ዓመቱ ላስፈርሟል። የቀድሞ የቢሾፍቱ ከተማ ተጫዋች ያልተጣራ 83,620 ብር ወራዊ ደሞዝ ያገኛል ብሏል ፌዴሬሽኑ። አሰልጣኝ ፋሲል ተካልኝ በአንጋፋው ቅዱስ ጊዮርጊስ በወጣትና በዋናው ቡድን የተሳካ ጊዜን ካሳለፉ ታሪካዊ ተጫዋቾች መካከል ይጠቀሳል። የቀድሞ ተጫዋች ቅዱስ ጊዮርጊስ ቤቴ ነው ሲልም ይናገራል። ከአሚኮ የስፖርት ባለታሪኮች ፕሮግራም ጋር ቆይታ ያደረገው ፋሲል ተካልኝ በአፍሪካ ዋንጫ ሀገሩን አለመወከሉ በእግር ኳስ ሕይወቱ እንደሚቆጨው ይናገራል። 2016 ዓመትን በእረፍት ያሳለፈው አሰልጣኙ በቀጣይ የውድድር ዓመት ወደ አሰልጣኝነት ለመመለስ ዝግጁ መሆኑንም ተናግሯል። ያነጋገረው ባዘዘው መኮንን ነው። ትውልዱ በርካታ ታላላቅ ተጫዋቾች ከወጡበት አዲስ አበባ ጃን ሜዳ ሲሆን ይህ አጋጣሚ ደግሞ በልጅ እድሜው ለእግር ኳስ ፍቅር እንዲያድርበት አድርጎታል። በአንጋፋው ቅዱስ ጊዮርጊስ ከወጣትነት ጀምሮ በዋናው ቡድን የተሳካ ጊዜን ያሳለፈ ሲሆን ከፈረሰኞቹ ታሪካዊ ተጫዋቾች መካከልም ስሙ ይጠቀሳል። የቀድሞ ተጫዋች ፋሲል ተካልኝ ቅዱስ ጊዮርጊስ ቤቴ ነው ይላል። የተጫዋችነት ብቻ ሳይሆን የአሰልጣኝነት መነሻውም ከጊዮርጊስ ቤት ይጀምራል። ወርቃማ የእግር ኳስ ታሪኬ ነው ብዬ ነው ማሰው። ወጣት ቡድን የጀመርኩት እንደ አጋጣሚ ሆኖ ወጣት ቡድንም ከስንት ዓመት በኋላ በሻምፒዮንነት ነው የጀመርነው እና ከዛ በኋላ ወደ ዋናው ቡድን ሄጃለሁ። እንግዲህ በዋናው ቡድን በጣም ብዙ ጊዜ እዛ አሳልፍ ያለው ብዙ ዋንጫዎች፣ በህዝብ ዘንድ መታወቅ፣ በእግር ኳስ ትልቅ ክብር ማገኝ፣ የኮከብ ሽልማቶችን እና በእግር ኳስ አንድ ተጫዋች ለማግኘት የሚመኘውን ሁሉ በቅዱስ ጊዮርጊስ አግኝቻለሁ እና ያ ወርቃማው የእግር ኳስ ታሪኬ ነው ብዬ ከማስባቸው ጊዜያቶች አንዱ ነው። ከትልልቅ ተጫዋቾች ጋር ተጫውቻለሁ። በትልልቅ አሰልጣኞች ሰልጥኛለሁ። በራሱ የቅዱስ ጊዮርጊስን ማሊያ መልበስ ቅድም ነግሬያለሁ፣ ህልምን የመኖር ያህል ነው እና ለዛ ቡድን በመጫወቴ ሁልጊዜም ክብር ኩራት ይሰማኛል። በ1995 ዓ.ም ከልጅነት ክለቡ ቅዱስ ጊዮርጊስ ጋር የተለያየው የቀድሞ ተጫዋች ፋሲል ተካልኝ በኢትዮጵያ መድንና በመቻልም ተጫውቶ አሳልፏል። ቅዱስ ጊዮርጊስን መልቀቅ በወቅቱ ከባድ ስሜት ፈጥሮበት እንደነበርም ያስታውሳል። የለቀኩበት ምክንያት ብዙ ነገሮች አሉት። እንዳልኩ የግለሰቦችንም ስም ስለሚነካ እሱ ይለፈን፣ ግን ከባድ ነበር ስሜቱ። በጣም ተቸግሬ ነበር። በተለይ መልቀቂያ የጠየቅኩበትን ሳምንት በጣም ተቸግሬ ነበር። ግን እግር ኳስ ስለሆነ አንዳንድ ጊዜ እግር ኳስ ህይወት ነው እና እድሜም ደግሞ እግር ኳስን ለማቆም አልበቃም። እግር ኳስን መቀጠል ችያለሁ። ካሚኮ የስፖርት ባለታሪኮች ፕሮግራም ጋር ቆይታ ያደረገው አሰልጣኝ ፋሲል ተካልኝ የብሔራዊ ቡድን መለያን መልበስ ከሁሉም የተለየ ክብርና ስሜት የሚሰጥ መሆኑን ይገልጻል። በአፍሪካ ዋንጫ ሀገሬን አለመወከሌ ቢቆጨኝም በወጣትና በዋናው የኢትዮጵያ ብሔራዊ ቡድን ጥሩ የተጫዋችነት ጊዜ ነበረኝ ብሏል። ያው ብሔራዊ ቡድን ብትጫወትም ባትጫወትም የሚሰማ ፕራውድ አለ። የሀገርን ባንዲራ መልበስ ትልቅ ስሜት ይሰጣል። ትልቅም ክብር ነው። በኢትዮጵያ ብሔራዊ ቡድን ማሳለፌ የእግር ኳስ ህይወቴ ሙሉ ነበር ብዬ እንዳስብ ያደርገኛል።
እንግዲህ የተለየ ስኬት ብዬ ማስባቸው ያው በታዳጊ ቡድን ሁለት ጊዜ የኢትዮጵያ የምስራቅና መካከለኛው አፍሪካ ሻምፒዮን ሆኛለሁ። በወጣት ቡድን እንግዲህ ያው እንደ ትልቅ ታሪክ የሚነሳው ግብጽን 5-0 ያሸነፈው ቡድን ካፒቴን ነኝ። እንግዲህ በዚህ ውስጥ ትንሽ ጎዶሎ ነው ብዬ ማስበው የኢትዮጵያ ብሔራዊ ቡድን ወክዬ አፍሪካ ዋንጫ ለመጫወት ትንሽ ጎዶሎ ያደርጓል በያስባለሁ። በ1999 ዓመተ ምህረት እግር ኳስ መጫወትን ያቆመው ፋሲል ተካልኝ ወደ ልጅነት ክለቡ ቅዱስ ጊዮርጊስ በመመለስና የወጣት ቡድን አሰልጣኝ በመሆን ያሰልጣኝነት ጉዞን ጀምሯል። በቅዱስ ጊዮርጊስ ዋናው ቡድንም ለረጅም ዓመታት የተለያዩ አሰልጣኞች መከተል ሆኖ ሰርቷል። በተለይ በ2007 ዓመተ ምህረት ደግሞ ቅዱስ ጊዮርጊስን በጊዜያዊነት በማሰልጠን የሊጉ ሻምፒዮን መሆን የቻለበትን ክብር አግኝቷል። ከብዙ አሰልጣኞች ጋር መስራት ደግሞ እውቀቱን የበለጠ እንዲያዳ ብር አድርጎታል። በምክትል አሰልጣኝነት ብቻ ሳይሆን በጊዜያዊ ዋና አሰልጣኝነት በ2007 ዓመተ ምህረት የሊጉ ሻምፒዮን ሞች የሊጉን ኮከብ አሰልጣኝ ተብያል። በዛ ውስጥ በጣም ከብዙ ሰዎች ጋር ሰርቻለሁ፣ ብዙ ተምሬያለሁ ብዬ አስባለሁ። ወደፊት እደርሳለሁ ብዬ ለማስበው ቦታ መነሻ ወይም እንደ እርካብ ሆኖኛል ብዬ አስባለሁ። ጊዮርጊስን ሁልጊዜ ነው ከዚህ በፊትም ተናግሬ ያለው እንደ ዩኒቨርሲቲ ነው የምቆጥረው። አሰልጣኙም በሄዱት ጊዜ የአሰልጣኞቹን ክፍተት እየሞላን የጊዮርጊስን ጥንካሬ ያስቀጥለናል። በ2012 ዓ ም ባህር ዳር ከነማን በማሰልጠን የዋና አሰልጣኝነት ስራውን አህዱ ያለው ፋሲል ተካልኝ አዳማና መቻልንም አሰልጥኗል። ባሳለፍነው ዓመት 2016 እረፍት ላይ የነበረው ወጣቱ አሰልጣኝ በቀጣይ የውድድር ዓመት ወደ አሰልጣኝነት ስራው ለመመለስ ዝግጁ መሆኑንም ገልጿል።